ሰበር መረጃ ከፕሪቶሪያ በደቡብ አፍሪካ በተካሄደው የሰላም ውይይት የህወሀት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ ለሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰ በደቡብ አፍሪካ ለስምንት ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያ ለዋላይነት የግዛት አንድነትና ዘላቂ ሰላምን በሚያረጋግጥ መልኩ በስምነት መቋጨቱን ከውስጥ ምንጮች የተገኙ መረጃዎች ይጠቁማሉ ለሁለት ዓመታት የዘለቀውን የሰሜን ጦርነት መቋጫ እንደሚሆን የተገመተ የሰላም ስምምነት ፊርማ በዛሬ ሁለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያና በ ተደራዳሪዎች መፈረሙን ያስታወቁት ምንጮች ውይይቱ የሀገራችን ብሔራዊ ጥቅም ባስጠበቀና የህግ የበላይነትን ባረጋገጠ እንዲሁም ለውጭ ጻልቃ ገብነት እድል በማይሰጥ መልኩ በስኬት መጠናቀቁን ገልጸዋል ቁልፍ የስምነት አጀንዳዎች አንደኛ ህወት ሙሉ በሙሉ ትጥቅ ለመፍታት መስማማቱን በስምምነቱ መሰረትም ከዛሬ ጀምሮ በ ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ ይህን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ ሁለተኛ ስምነቱ በተፈረመ አምስት ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ሶስተኛ የሁለቱ ግን ከፍተኛ ወታደራዊ መኮንኖች በተገኙበት አስር ቀናት ውስጥ ህዋት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል አራተኛ ስምምነቱ በተፈረመ ሰባት ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል አምስተኛ በአጭር ቀናት ውስጥ አሁን ያለው የህዋት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜዊ አስተዳደር ይቋቋማል በሚዋቀረው ጊዜ አስተዳደር ውስጥም የትግራይ ህዝብ የሚወክል አካል ይሳተፋል ስድስተኛ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነት ሰላም የሚያረጋግጥ ስምርት የሚያደርግ ይሆናል መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህዋት ሙሉ በሙሉ ይቀበላል ህዋት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል ሰባተኛ በሚመሰረተው ጊዜ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎት በፍትነት እንዲጀምሩ ሁኔታዎችን ያመቻቻል ተግባራዊነታቸውንም ያረጋግጣል ስምንተኛ ህዋት ያለ ፌዴራል መንግስት እና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉም በሀገሪቱ ህግ መሰረት የሚጠየቁ ይሆናሉ